ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁ ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ የጾም ላዛኛ ወይም ደግሞ የቬጋን ላዛኛ እንሰራለን በጣም ቆንጆ ነው ተወዱታላችሁ አብራችሁኝ ቆዩ በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ዛሬ ገና ወደ ቻናሌ መጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ የጾም ላዛኛ እንሰራለን ላዛኛውን በመንድነው የምንሰራው የሚለውን አብረን እናያለን አብራችሁኝ ቆዩ ግብዣዬ ነው ያው እዚህ ጋር እንደምታዩት ላዛኛውን የምሰራበት ግብአቶች አዘጋጅቻለሁ እዚህ ጋር እንዳሳየዋችሁ የቤሻሜል ተጠቀማለሁና እሱን ለመስራት የሚያስፈልገኝን ቅቤን ያሳየዋችሁ እዚህ ጋር ደግሞ ነጭ ሽንኩርት አለኝ የተከተፈ ሽንኩርት አለኝ እዚህ ጋር ራሴ ፈጫዋቸው ቅመሞች አሉኝ እዛ ጋር የቶሜቶ ፔስት አለኝ ስለዚህ ስራዬን የምጀምረው ሽንኩርቴን ለማቁላላት ተጥዳለው እዚህ ጋር እንደምታዩት ሶሳችንን እንሰራለን የላዛኛ ሶሳችንን ለመስራት እንደዚህ የተከተፈ ሽንኩርት እዛ ያሳየዋችሁ ጋር ደግሞ የተፈጨ ብሮኮሊና ያዋ ጎመንም አለኝ እዚህ ጋር እንደምታዩት ቤሻሜልን ለመስራት ቅቤ የቬጋን ነው የተጠቀምኩት እኔ 2 ማንኪያ ቅቤ አደርጋለሁ ከዛ እሱን ነቀልጥና እንደዚህ በመታዩት መልኩ እሱ ትንሽ ቀለጥ ካለልን በኋላ በሚዲየም ነው እሳቱን ማድረግ ያለብን ከዛ 2 ማንኪያ ዱቄት እንጨምራለን እኔ ኦል ፐርፐስ ፍላወር ነው የተጠቀምኩት እሱን እንጨምራለን ከዛ እሱን ከእንትን ካልን በኋላ የጾም ወተት ነው የተጠቀምኩት ጾም ስለሆነ እዚህ ጋር እየጨመርኩ ያያችሁኝ 2 ማንኪያ ዱቄት ነው ያደረኩት እኩል ነው ማድረግ ያለብን ቤሻሜላችን ለመስራት ምን ተጠቀመው የቅቤ መጠንና የምናደርገው የዱቄት መጠን እኩል መጠን ነው መሆን ያለበት ስለዚህ ለዛ ነው 2 ያደረኩት እንደዚህ ትንሽ እሳት ካስምንትን ካለው በኋላ ወተታችንን እንጨምራለን እኔ የሶይ ሚልክ ነው የተጠቀምኩት እዚህ ጋር እንደምታዩት 1 ካፕ ነው ያዘጋጀሁት እሱ ካነሰን እኔ አንሶኝ ግማሽ ካፕ ጨምሬያለሁ ስለዚህ እናንተም የፈለጋችሁትን አይነት የጾም ወተት ሶይም አልመንድም መጠቀም ትችላላችሁ ስለዚህ እኔ እንደዛ አድርጌ ቤሻሜል ዛጋ ይበሰለ እዚህ ጋር ደግሞ የላዛኛ ሶሳችን ሽንኩርቱ እንዳያርብኝ ያማሰልኩኝ ከዛ ዘይት ጨምሬያለሁ እንደዚህ ያለን ስራችንን እየሰራን እንሄዳለን ያው የቤሻሜሉን ስናበስል በጣም ዝቅ ባለ እሳት ነው የምናበስለው እዚህ ጋር እንዳያችሁት ይሄ አሁን የጨመርኩት ቅመም ጋውዝን የጨመርኩበት ለዚህ ጋር ደግሞ ቆንዶ በርበሬ አድርጌበታለሁ ጋውዝ ይሄኛው ለእንትን የምንጠቀምበት ቅመም ማለት ነው መከለሻ ቅመም ስናዘጋጅ አብረን የምንወቅጣው ቅመም ጋውዝ የሚባለውን ለቤሻሜላችን ስናረገው በጣም ቆንጆ ቴስት ይሰጥልናል ለላዛኛችን በኋላ ስለዚህ እሱን አድርጌያለሁኝ እንደዚህ ለተወሰነ ደቂቃ እሳት ካስመታውት በኋላ ለ10 ደቂቃ የሚሆን ዝቅ ባለ እሳት አቆይቼዋለሁ አሁን እየበሰለ ነው ወደ ማውጣት ደረጃ ደርሻለሁ እኔ እንደዚህ ቅጥነቱ ሙፍረቱን በመታዩት መልኩ ነው የተጠቀምኩት ወተት 1 ኩባያ ከግማሽ ነው ያደረኩት ማለት ነው መጀመሪያ 1 ካፕ አዘጋጅቼ ነበር ስላልበቃኝ ግማሽ ጨምሬያለሁኝ አሁን በስሎ አውጥተነዋል አሁን ደግሞ ወደ ላዛኛ ቆሌታችን እንመለሳለን ማለት ነው ላዛኛ ቆሌታችን እንደዚህ ሽንኩርቱ እየበሰለልን ስለሆነ ቀጥለን ደግሞ ቲማቲም ጨምራለሁኝ እኔ እንደዚህ ራሴ ፈጨውትን ቲማቲም ጨምሬያለሁ ከዛ ደግሞ በኋላ ለከለሩ የቶሜቶ ፔስት እንጨምርበታለን ማለት ነው ዛ እንደዚህ ቆንጆ አድርገን ብስል አድርገን የላዛኛ ሶሳችንን እናዘጋጃለን ቅድም ያላሳየዋችሁ ያው ላዛኛውን ለመስራት የምጠቀመው ድፍን ምስር ተጠቀማለሁኝና ድፍን ምስሩ ተቀቅሎ በስሎ ተዘጋጅቷል ስለዚህ ያው እዚህ ጋር እንደምታዩት እንደዚህ ሶሳችን ቆንጆ ነው እየበሰለልን ያለው አሁን እንደምታዩት የተከተፈ ነጭ ሽንኩርት ፍሬሹን ጨምሬበታለሁ በኋላ ደግሞ የተለያዩ ቅመሞችን እንጨምርበታለን ማለት ነው
እኔ ለዛሬ የምጠቀምበት ቅመማ ቅመም አንድ ላይ የተለያዩ ቅመሞችን አድርጌ ያዘጋጀሁት ቅመማ ቅመም አለ። እንደዚህ አሁን ደግሞ የቶሜቶ ፔስቱን ጨምሬያለሁ። ያው ቶሎ ቶሎ የመሰላችሁ ቪዲዮውን ስላፈጠንኩት ነው እንጂ በደንብ የመጀመሪያው ቲማቲምና ሽንኩርቱ በደንብ ከበሰለ በኋላ ነው የቶሜቶ ፔስቱን የጨመርኩት። ያው እናንተ እንግዲህ እንደፈለጋችሁ የፈለጋችሁትን አይነት የቲማቲም አይነት መጠቀም ትችላላችሁ። አሁን እንደምታዩት በጣም ቆንጆ ሆኖ ከለሩም ያምራል እየበሰለልን ያለውና አሁን እንደዚህ ቅመማ ቅመሜን ጨምራለሁ። ይሄን ቅመማ ቅመም በጣም ብዙ አይነት የስጋ መጥበሻ፣ ኮረሪማ፣ ገውዝ፣ ኮሪያንደር እንዲሁም ደግሞ ቀረፋ፣ የዝንጅብል ፓውደር፣ የነጭ ሽንኩርት ፓውደር፣ የተለያዩ የፐርስሊ ደረቀ የቤዝል ብቻ የተለያየ ብዙ አይነት ነውና እንደሱ አድርጌ ፈጨሁት ነው። በጣም ቆንጆ ነው። በጣም ለብዙ ነገር ተጠቀሙት። መዓዛውም ቴስቱም በጣም ቆንጆ ነው የሚያደርገው የምንሰራውን ምግብና እንደሱ ነው። እስቲ ወደፊት ድጋሚ ሳዘጋጅ ለእናንተ ቀርጬ ለመምጣት ሞክራለሁ፣ ሰራላችኋለሁ ቪዲዮ። ስለዚህ እሱን ነው የተጠቀምኩት። በጣም ቆንጆ ነው። ለወጣችን ቆንጆ ነው ቴስት የሚሰጥልን ማለት ነው። እዚህ ጋር እንደምታዩት ደግሞ ትንሽ ስኳር ጨምር ያለሁኝ። እናንተ ስኳሩን መተው ትችላላችሁ። እንግዲህ ያው ቲማቲም ስለሆነ ምንም በርበሬ የሚባል ነገር ስለሌለው የቲማቲሙ ቴስቱን ለማጥፋት የሆነ የሚሰማን አይነት ቴስት አለው አይደል የቲማቲሙ። ስለዚህ እሱን እንዲያጠፋልኝ ትንሽ ስኳር ጨምሬበታለሁና ለዛ ነው። እዚህ ጋር ያው ሶሳችን በስሎ ወደ ጎን አርጌዋለሁ። እዚህ ጋር ደግሞ እንዳያችሁት መጥበሻ ግዬ ቀድም የአበባ ጎመንና የብሮኮሊ ፈጭቸው ነው ስቲም አርጌ ፈጭቸው ነው። ይሄንን ያው የጾም ስለሆነ ላዛኛችንን የምንሰራው ይሄንን እንደ አንድ እንትን ለመጠቀም ስለዚህ ትንሽ ጨውና ዘይት አርገን ትንሽ ጠብስ አድርገን እናወጣዋለን። ብዙ አናቆየውም። እዚህ ጋር ነጭ ሽንኩርት አድርጌበታለሁ። ይሄም በጣም ቆንጆ ነው። ለላዛኛችን ቆንጆ የተለየ ጣዕም ይሰጥልናል። በጣም አሪፍ ነው። ያው ቺዝ ምናምን ስለማንጠቀም ይሄንን እዚህ ጋር ቅመም ነው የጨመርኩበት። ስለዚህ እንደዚህ ምንም ብዙ ነገር አናረግበትም። ትንሽ እሳት እንዲመታው ያህል ነው ያስገባሁት። ትንሽ ዘይት ስላነሰው ጨምሬበታለሁ። ጨው፣ ቅመም እና ነጭ ሽንኩርት አድርጌበታለሁ። ከዛ ብዙ እሳት እንዲመታው አያስፈልግም፣ ያው ላዛኛው ጋር አብሮ ስለሚበስል። እዚህ ጋር ደግሞ ሶሱን እንደገና አምጥቼ ጥጄዋለሁና እዚህ ጋር ቀንሰዋለሁ። ሶሴን ለሁለት ነው የምከፍለው። ለሁለት የከፈልኩበት ምክንያት ያው እንደነገርኳችሁ እኔ ምስር ነው ድፍን ምስር እንጠቀማለንና ድፍን ምስሩን ከግማሹ ሶሱ ጋር አብረን እንተንለዋለን። ይሄኛው የተቀቀሉ የታጠበ ምስር ነው። ከቀቀልኩት በኋላ አጥቤዋለሁ። ለምን የሆነ ጥቁር ነገር ይኖረው አይደለ አረፋ ምናምን ፈጥሮ ሲበስል የነበረውን እንትን እንዲጠፋልኝ እሱን አጥቤ አዘጋጅቼዋለሁ። ብዙ አናበስለው፣ 1-2 ደቂቃ እንደዚህ ገልበጥ አድርገን ከሶሳችን ጋር እናወጣዋለን ማለት ነው። ያን ያህል አናበስለውም፣ አናቆየውም። አታቆዩት ብስል ብሎ የሆነ የወጥ ነገር እንዳይሆንብን ማለት ነው። ለዚህ እኔ እንደዚህ አድርጌ አዘጋጅቼ ከዚህ ጋር ደግሞ የምታዩት የፍሬሽ ፐርስሊ ከትፌ ጨምሬበታለሁ። ለቴስቱም ለከለሩም ቆንጆ ነው። ስለዚህ እኔ እሱን ጨምሬያለሁኝ። በጎን ደግሞ የላዛኛ ፓስታይን ጥጄ በስሎልኛል። ስለዚህ አሁን ስራችን ሁሉ ስላለቀ እንደዚህ ተዘጋጅቶ ደርሶልናል ማለት ነው። አሁን እየቀባን ሌየራችን እንትን ብለን ወደ ኦቨናችን እናስገባለን ማለት ነው። መጀመሪያ እንደዚህ እንደምታዩት ሶሱን ከስር እናረግበታለን። ላዛኛ ቂጣችን ከሳህኑ ጋር ሲገናኝ እንዳያሳርርብን ማለት ነው። እንደዚህ አድርገን ከስር ሶስ እንቀባዋለን። ከዛ በኋላ የላዛኛ ፓስታችንን መደርደር እንጀምራለን ማለት ነው። እኔ እንደዚህ እንደምታዩት ያዘጋጀሁት ሳህን ትንሽ ስለአጠረብኝ እና ፓስታው ስለረዘመ ቆረጥ አድርጌዋለሁና እንደዚህ ሁለቱን ከስር ከዛ ደግሞ አንድ ሌላ ጨምርበታለሁ። እንደዚህ አድርጌ ከዛ መልሼ አሁንም ሶሱን አረግበትና እያንዳንዱን ያዘጋጀሁትን ሶስ እንቀባና ያው ቀዋ ያደረጉ ለእንትኑን ፓስታውን መደራረብ ነው የሚሆነው። አሁንም አብራችሁኝ ቆዩ። እንግዲህ ይሄንኛው ደግሞ ቅድም ያሳየዋችሁ አትክልቱ እንደዚህ ፈጭቼ ያዘጋጀሁት ብሮኮሊና የአበባ ጎመኑን እንደዚህ በምታዩት መልኩ ከሶሱ በኋላ ሁለተኛ ላይ አድርጌዋለሁ።
ከዛ እሱን ካደረኩኝ በኋላ ደግሞ የምስራችንን ምስርና ሶሱን አንድ ላይ ያደረኩትን ደግሞ እንጨምራለን እንደዚህ ይሄኛውን ደግሞ እናደርጋለን ከዛ ቀጣይ ቤሻሜላችን ጨምርና ነጭ ሶሳችንን አርገን ከዛ ሌላ ደግሞ ሌየር እንሰራለን ማለት ነው ሌላኛውን ደረጃ እንሰራለን እዚህ አብራችሁኝ ቆዩ ይሄን እንደዚህ ያደረኩኝ ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ሰብስክራይብ ያደረጋችሁ የቻናላችን ቤተሰብ ሁኑ ሰብስክራይብ ስታደርጉ ኦል የሚለውን በመጫን የደወል ምልክቷን እየተጫናችሁ አዲስ የምሰራቸው ስራዎች ወደናንተ ቶሎ እንዲደርሱ ይሆናሉ ማለት ነው እዚህ ጋር እንዳያችሁት ቤሻሜሉን ቀብቻለሁ እንደዚህ አድርገን እንቀባለን ከዛ በኋላ ምንም የቀረን የለም ማለት ነው ያዘጋጀነው ሶስ እንዳለ ቀብተናል ስለዚህ እንደዚህ ስናደርገው ያው የጾም ስለሆነ ቺዝ ስለማንጠቀም እንዲያጣብቅልን ቤሻሜሉ ጥሩ ነው እዚህ አሁን ደግሞ ሁለተኛ ሌየሩን ጀምሬያለሁ ያው እኔ እንደዚህ አድርጌ እጨርስና መልሰን እንገናኛለን ማለት ነው አሁንም አብራችሁኝ ቆዩ ያው የዛሬውን ቪዲዮ ከወደዳችሁት ደግሞ ላይክ ማድረግ አትርሱ ሼር አድርጉ ኮሜንት አድርጉ ያላችሁን አስተያየት ጻፉልኝ ያው አንድ አይነት መጀመሪያ ላይ እንዳያችሁት አንድ አይነት ነው ከዚህ በኋላ የሚሆነው በአንድ አይነት ነው ማለት ነው መጀመሪያ ያደረኳትን ነው ፕሮሰስ ደግመው እኔ ያዘጋጀሁት ፓስታ እስከሚያልቅ ድረስ እንደዚህ ያዘጋጀኋቸውን ሶሶች ቅድም ባያችሁት መጀመሪያ ላይ ባሳየኋችሁ መንገድ እስከ መጨረሻው ድረስ ቀብተን እንጨርሳለን ማለት ነው እና በጣም ምን ብዬ ልንገራችሁ በእርግጠኝነት ተወዱታላችሁ ሰርታችሁ ሞክሩት ያው ሰርታችሁ ከሞከራችሁት ደግሞ እንደተለመደው ኮሜንት ላይ አስቀምጡልኝ እንደምትወዱት እርግጠኛ ነኝ ሞክሩት በጣም አሪፍ ነው ቆንጆ ነው ስለዚህ እንደዚህ ያደረግን እስከ መጨረሻው ድረስ እናደርጋለን እና ቴስቱ በጣም አሪፍ ነበረ በጣም ቆንጆ ወደነው የተመገብነውና አሁን እንደዚህ እንደምታዩት ጨርሻለሁኝ እንደዚህ አድርጌ ያዘጋጅቼው ሁሉንም ሌየር ጨምሬ የመጨረሻው በእንደዚህ አይነት መልኩ ተዘጋጅቷል ከዚህ በኋላ እንደዚህ ከበር አደርገውና ለ30 ደቂቃ ኦቨን ውስጥ አስገባዋለሁ ማለት ነው 350 አድርጌ 350 ዲግሪ ሴልሺየስ ላይ አድርጌ በስሎ ለ30 ደቂቃ በእንደዚህ አይነት መልኩ ወጥቷል ለ30 ደቂቃ ቆየ ከዛ ለ10 ደቂቃ ደግሞ ገልጬው እንደዚህ በመታዩት መልኩ ይሄንን ጎልደን የሆነውን ከለር እንዲያመጣ አስቀምጫለሁ ማለት ነውና አሁን ደግሞ ቆርሰን ውስጡ ምን እንደሚመስል እናያለን እንግዲህ ያሳያችኋለሁ አብራችሁኝ ቆዩ እንደወደዳችሁ ተስፋ አደርጋለሁኝ እና ጣዕሙ በጣም አሪፍ ነው ስለዚህ በጾም እንደዚህ ቆንጆ የጾም ላዛኛ ሰርተን መመገብ እንችላለን ምንም የሚከብድ ነገር የለም ማለት ነውና በጣም ቆንጆ ነው ሰርታችሁ ሞክሩት በእርግጠኝነት ትወዱታላችሁ እኛ በጣም ወደነው የተመገብነውና እንደዚህ እንደምታዩት በጣም ያምራል ከለሩ ቆንጆ ነው ጣዕሙ ልዩ ነበርና እኔ በእንደዚህ አይነት መልኩ ሰርቼ አቅርቤው ወደነው ተመግበናልና እናንተም እንደምትወዱ ተስፋ አደርጋለሁ ይሄንን የዛሬ የሰራሁትን ቪዲዮ ከወደዳችሁት ላይክ ሼር ኮሜንት ማድረግ አትርሱ ካያችሁት ቪዲዮውን ላይክ አድርጉ ላይክ ስታደርጉት አበረታቱኛላችሁ ለሌላ እንዲደርስ ይሆናል ማለት ነው ለሌላም ሰው ይጠቅማል ብላችሁም ታስቡ ከሆነ ሼር አድርጉልኝ አብራችሁኝ ስለነበራችሁ ግን ከልብ አመሰግናለሁ የዛሬው ቪዲዮ ይሄንን ይመስላል የተለያዩ ስራዎች አሉኝ ገብታችሁ ተመልከቱልኝ ስለምታበረታቱኝ ስለምትሰጡኝ ኮሜንት ሁሉ በጣም አመሰግናለሁ እግዚአብሔር ያክብርልኝ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ባይ